ብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን ከኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ቅዱስ ሲኖዶስ የተላለፈ አዋጅ ከዚህ ቀጥሎ ብጹሕ አባ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ አዋጁን ያነብልናል ጦርነት ይህ መግለጫ እስከተሰጠበቀን ድረስ በተለያዩ ክልሎችና የፌዴራል መንግስት በሚመራቸው ቦታዎች ውስጥ በሚገኙ የቤተክርስቲያኒቷ አይጉረ ስብከት የሆኑትን ስርዓት አምልኮዋን የምትፈጽምባቸው በየመዋቅሩ የሚገኙ አስተዳደር ቢሮዎችን ከህግ አግባብ ውጭ የቤተክርስቲያኒቷ እምነት ተከታይ ያልሆኑ ግለሰቦችን በማካተት በመንግስት ልዩ ኃይል ድጋፍ በመውረርና በመስበር የህግ አግባብነት በሌለው እንዲሁም መብትና ጥቅም ሳይኖራቸው በማሸግ ቤተ ክርስቲያን ላይ ወረራ እየፈጸሙባት የሚገኝ መሆኑን ቅዱስ ሲኖዶስ ለመረዳት ችሏል መንግስትም ሰላምና ደህንነት ከማስጠበቅ ባለፈ የአካል ደህንነት መብትን እንዲሁም የመንቀሳቀስ መብትን በመገደብ ያለ አግባብ ታግተው መቆየታቸውን ከሊቀነ ከሊቃነ ጳጳሳት ውስጥ ብዙ አቡነ ስጢፋኖስ ከዚህ ቀደም መግለጻችን የሚታወቅ ሲሆን ከዚህ ድርጅታቸው ሳይቆጠቡ ሳይታቀቡ በጥር 26 ቀን 2015 ዓ ም ከምሽቱ ሶስት ሰዓት ተኩል አካባቢ የአርሲ ሀገረ ስብከት ሊቀ ጳጳስ ሲሆኑት ብፁ አቡነ ያሬድን በህገወጥ መልኩ የዜግነት መብታቸው ተጥሶ በደረቅ ሌሊት በማሰርና በማዋከብ ከሀገረ ስብከታቸው ለቀው እንዲወጡ የተደረጉ ሲሆን እንዲሁም የተለያዩ ሀይጉረ ስብከት ሊቃነ ጳጳሳትን ወደ የሀይጉረ ስብከታቸው እንዳይሄዱ ማስፈራሪያና ማስፈራሪያ በመላክ የቤተ ክርስቲያናችን ክብርና ልልና እጅጉን የሚጎዳና አሳዛኝ ድርጅት እየተፈጸመባቸው ይገኛል በተጨማሪም የየሀገረ ስብከት ስራ አስኪያጆችንና ሰራተኞችን አገልጋይ ካህናትንና ምመናንን በህገወጥ መልኩ በማሰር እንደ መንግስት የሚጠበቅበትን ኃላፊነት ባለመወጣቱ ቤተክርስቲያናችንን እጅግ አሳዝኗታል ከዚህ አልፎ መንግስት በቤተክርስቲያናችን በኩል በተደጋጋሚ የተሰጠውን ማሳሰቢያ ችላ በማለት በማለቱ ምክንያት በምዕራብ አርሲ ሀገረ ስብከት በሻሸመኔ ከተማ ህገ ወጦቹ መንግስትን ተገን በማድረግ የቅዱስ ኦርቶዶክስ ተዋህዶ ቤተክርስቲያንን በደብረ ስባት ቅዱስ ሚካኤል አጥቢያ ቤተክርስቲያን በህገወጥ መልኩ ወረራ ለመፈጸም ባደረጉት እንቅስቃሴ ቤተክርስቲያናችንን ለመጠበቅ በወጡ ምመናን ላይ ፖሊስ በወሰደው እርምጃ ጭካኔ በተሞላበት ሁኔታ የአደባባይ የግደያ ወንጌል ተፈጽሟል ሌሎችም በቁጥር ያልታወቁ ምመናን ምመናን ላይ ከፍተኛ ከፍተኛና ቀላል የአካል ጉዳት ደርሷል ይህን ህገ ወጥ ተግባር በተመለከተ ተገቢውን ህጋዊ የሰላምና የደህንነት ከለላ እንዲያደርጉ ለሚመለከታቸው የፌዴራልና የክልል መንግስት መንግስታት በተደጋጋሚ ማሳሰቢያ ቤተክርስቲያናችን ብትሰጥም ይህንን ማሳሰቢያ ወደ ጎን በመተው መንግስት ህገ ቡድን ቡድን በመደገፍና በማስፈጸም ከላይ የተገለጹትን አሳዛኝ ድርጊቶች በይፊያ በአደባባይ ፈጽሟል ስለዚህም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ሲኖዶስ በጠራው አስቸኳይ ጉባኤ የሚከተሉትን ውሳኔዎች አሳልፏል አንደኛ ብጽዋል ሊቃነ ጳጳሳትና የየሀይጉረ ስብከት ስራ አስኪያጆች የክፍል ኃላፊዎች ካህናት አገልጋዮችና ምመናን ላይ የተፈጸመውንና እየተፈጸመ ያለውን ህገወጥ እስርና ወከባ ቅዱስ ሲኖዶስ በጽኑ አውግዟል በጥር 27 ቀን 2015 ዓ ም በምዕራብ አርስ የሀገረ ስብከት በሻሸመን የከተማ በደብረ ስባት ቅዱስ ሚካኤል አጥቢያ ቤተ ክርስቲያን ቤተ ለመጠበቅ የወጡ ምመናን ላይ ጭካኔ በተሞላ ሁኔታ የተፈጸመው ህገወጥ ሰብአዊ መብት ጥሰትና የተፈጸመው አሰቃቂ ግድያ ድርጅትን ፈጽሞ ታወግዛለች ተገቢውን ሲኖዶሳዊና ሃይማኖታዊ ጸሎት በማድረግ በሁሉም አጥያ ስራ ተፍታት እንዲፈጸም ቅዱስ ሲኖዶስ ወስኗል ሶስተኛ ቅዱስ ሲኖዶስ በጥር 26 ቀን 2015 ዓ ም ባስተላለፈው ውሳኔና በሰጠው መግለጫ መላው የቤተ ክርስቲያኒቱ ተከታዮች ጾመነነውየው ሙሉ ሱባኤ ጊዜ በማድረግ ጥቁር ልብስ ያለውን ትርጓሜ በመግለጥ እንድንጠቀምበት መግለጫ መስጠቱ ይታወሳል ለዚህም ዝርዝር አፈጻጸም መመሪያ ማውጣት አስፈላጊ ሆኖ በመገኘቱ ከጠር ዘጠኝ ቀን 2015 ዓ.ም ጀምሮ ባሉት ሶስት ቀናት በመላው ዓለም የሚገኙ የኢትዮጵያ ኦርቶዶክስ ቤተ ቤተክርስቲያን አብያተ ክርስቲያናት ውስጥ የምትገኙ ማናቸውም ካህናት ምእመናን ሙሉ ጥቁር ልብስ በመልበስ በየአብያተ ክርስቲያናት እና በገዳማት ያለውን ስራ ተጸሎት እንድትመሩና እንድትከታተሉ ቅዱስ ወስ ወስኗል ሶስት ሁለት በየትኛውም እንቅስቃሴ ይህንን ጥቁር ልብስ በመልበስ የቅዱስ ኢኖዶስ ውሳኔ ንቁ ንቁ በመሆን እንድትፈጽሙ ሆኖም እንድትፈጽሙ ሆኖም ግን ቅዱስ ኢኖዶስ ይህንን አለም አቀፍ የጸሎትና የምህላ መራ ግብር ካወጀበቀን በኋላ በተለያዩ ከተሞች የጥቁር ልብስ ሆነ ሆን ተብሎ ከገበያ እንዲወጣ ስለተደረገ የተደረገ መሆኑን በመረዳታችን ምመናን ላችሁን ተመሳሳይ አልባሳ በመጠቀም የቅዱስ ሲኖዶስን ውሳኔ በእንቅስቃሴያቸው ሁሉ እንድትፈጽሙ ቅዱስ ሲኖዶስ ወስኗል ሶስት ሶስት በእነዚህ ቀናት ውስጥ አገልግሎት በድምፅ ማጉሊያ እንዲከናወንና የሙሉ ጊዜ ሆኖ በሰባቱ የጸሎት ሰዓታት እየተጠበቀ በተመሳሳይ ተታት ለአምስት ደቂቃ ያህል በማያቋርጥ ደወል በመደወል የማስተጋባት ስራ እንዲሰራ ቅዱስ ሲኖዶስ ወስኗል ሶስት አራት ይህንን የያጉረ ስብከት የወረዳ ቤተ ክህነትና የአጥቢያ ቤተ ክርስቲያን ሰበካ ጉባኤ በመከታተል እንድትፈጽሙ ቅዱስ ሲኖድ ወስወስኗል ሶስት አምስት የአሀት አብያተ ክርስቲያናት የኦርቶዶክሱ ዓለም እውነቱን የምታውቁና የምትደግፉ ማናቸውም ሃይማኖታዊም ሆነ ማህበራዊ ገዳ ማህበራዊ ተቋማትና ግለሰቦች የቅድስ ቤተ ክርስቲያናችን ጥሪ በመደገፍ በመደገፍ በአንድነት ትቆሙ ዘንድ ጥሪያችን እናስተላልፋለን በእነዚህ የጸሎትና የምህላ ጊዜያት የደነደኑ ልቦች ወደ ልባቸው ተመልሰው የቤተ ክርስቲያናችን ጥሪ ሰምተው የማይፈጽሙ ከሆነ አራት አንድ በየካቲት አምስት ሁለት ሺ አስራ አምስት በሀገር ውስጥና ከሀገር ውጭ የሚገኙ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ካህናት እና ምመናን ከጧቱ አስራ አንድ ሰዓት ጀምሮ በያጥቢያችሁ በሚገኙ አብያተ ክርስቲያናት እስከ ጧቱ አንድ ሰዓት ከሰላሳ ድረስ ስራ ተቀዳሴው ከተፈጸመ በኋላ ከጧቱ ሁለት ሰዓት ሁሉም ገዳማት አድባራትና አጥቢያቢያተ ክርስቲያናት በተመሳሳይ ሰዓት ደወል በመደወል ምመናንም በሙሉ እስከ ጧቱ ሁለት ሰዓት ተኩል ድረስ እንዲሰበሰቡ በማድረግ ከየአጥቢያው በመነሳት የጥምቀተ ባህር ወይም የመስቀል የመስቀል አደባባይ ላይ ልብሰተክኖ በመልበስ ጽና በመያዝ መስቀልና ስዕል አድኖ በመያዝ በዝማሬ በእልልታ በአንድ ቦታ በተሰበሰበ ሰላማዊ ሰልፍ እንዲደረግ ቅዱስ ሲኖድ ወስኗል አራት ሁለት የዚህ ሰላማዊ ሰልፍ ዝርዝር አፈጻጸም መመሪያም በተመለከተ በአጭር ጊዜ ውስጥ የምናሳወቃችሁ መሆኑን አውቃችሁ ዝግጅቱ እንድታደርጉ ቅዱስ ሲኖዶስ ያሳስባል አምስት ማንኛውም የመንግስት የጸጥታ ኃይል ቤተ ክርስቲያናችን ያዘዘችውን ሰላማዊ ጥያቄ በሚከወንበት ማንኛውም የአገልግሎት ጊዜ ተግባራቱ ሰላማዊ መሆናቸውን በመገንዘብ ተገቢውን ጥበቃ የማድረግ ግዴታ እንዳለባቸው አጥብቀን እናሳስባለን በዚህ አጋጣሚ በመላ ዓለም የሚትገኙ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን በተለይም ከኢትዮጵያ ውጭ የምትገኙ ስለምታደርጉት ሰላማዊ ሰልፍና ጸሎት ቅዱስ ሲኖዶሱ ከልብ ያመሰግናል ወስባት ለእግዚአብሔር የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ቅዱስ ሲኖዶስ ጥር 27 ቀን 2015 ዓ.ም አዲስ አበባ ኢትዮጵያ